ሰላም ጤና ይስጥልን የተወደዳችሁ የሮሃ ቲቪ ተከታታዮች የሮሃ ቲቪን ሐምሌ 15 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና ወጃችንም የአልሸባብ ተጣቂዎች ወደ ኢትዮጵያ አፍዴር ዞን ውስጥ ዘልቀው ጥቃት መሰንዘራቸውን ተከትሎ ኦብነግ መግለጫ ሰጥቷል። በመግለጫውም የሶማሌን ህዝብ ከስጋት ለመታደግ ሁሉንም አይነት አስፈላጊ እርምጃዎች እንዲወስድ የክልሉን መንግስት አሳስቧል። ዝርዝር ዘገባለን እናሰማችኋለን። ጋዜጠኛ ወግደረስ ጤናው ባለስልጣናትን ለመግደል አሲራሃል መባሉ እንዳሳሰባቸው በተሰቦቹ ለሮሃ ቲቪ ገልጸዋል። ጋዜጠኛ ወግደረስ በአማራ ክልል እርሰ መዲና ባህር ዳር ባቀናበት ከበባ ተፈጽሞበት እንደታሰረና ሳምንታት እንዳለፉትም ተገልጿል። እንዲሁም ከመርከብ ጥገና ጋር ተያይዞ በሙስና ወንጀል የተከሰሱት የቀድሞ የሜቴክ ባለስልጣናት በዛሬው ዕለት የፍርድ ውሳኔ ተላልፎባቸዋል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ኦብነግ የሶማሌ ክልል መንግስት ህዝቡን ከስጋት ለመታደግ ሁሉንም አይነት አስፈላጊ እርምጃዎች እንዲወስድ አሳሰበ። የኦጋዴን ብሔራዊ ነጻነት ግንባር አልሸባብ ደቅኖታል ላለው ስጋት የሶማሌ ክልል ነዋሪዎችና አባላቱ ከክልሉ ልዩ ኃይል ጎን እንዲቆሙ የጠየቀው ቡድኑ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት ማድረሱ ከተነገረ በኋላ ነው። የአልሸባብ ታጣቂዎች ወደ ኢትዮጵያ አፍዴር ዞን ውስጥ ዘልቀው ጥቃት ሰንዝረዋል የተባለ ሮብለት ሐምሌ 13 ቀን 2014 ዓ.ም ተመረተ ነው። ኦብነግ በመግለጫው ታጣቂዎቹ ያደረሱትን ጥቃት በማውገዝ የክልሉ መንግስት ህዝቡን ከዚህና ሌሎች ተመሳሳይ ስጋቶች ለመታደግ ሁሉንም አይነት አስፈላጊ እርምጃዎች እንዲወስድ አሳስቧል። አልሸባብ ሮብለት ይህን ጥቃት ከሰነዘረ በኋላ የሶማሌ ክልል ልዩ ፖሊስ በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድኑ አባላት ላይ ከባድ ጉዳት ማድረሱንና የአልሸባብ አባላት ተከበው እንደሚገኙ ቢቢሲ ዘግቧል። የክልሉ ልዩ ኃይል ታጣቂዎቹን በሐረግሌ ወረዳ ውስጥ በሚገኘው ሁልሁል በተባለው ስፍራ ከበው እንደሚገኙም ዘገባው አመልክቷል። በአልሸባብና በሶማሌ ክልል ልዩ ኃይል መካከል ለሁለት ቀናት በተደረገው ግጭት ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውና ጥቂት የማይባሉ ተሽከርካሪዎች መቃጠላቸው ተገልጿል። ሮይተርስ የዜና ወኪል በበኩሉ ስለ ጉዳዩ ይዞት በወጣው ዘገባ ከኢትዮጵያ ድንበር አቅራቢያ ባሉ መንደሮች ላይ በተፈጸመው ጥቃት 3 ሰላማዊ ሰዎችን ጨምሮ 17 ሰዎች መገደላቸውንና 67 የአልሸባብ ተዋጊዎች መገደላቸውን በስፍራው ያለ የጸጥታ ኃላፊን ዋቢ አድርጎ ዘግቧል። አልሸባብ በሳምንቱ አጋማሽ ስለሰነዘረው ጥቃት እስካሁን ድረስ ከፌዴራል መንግስትም ሆነ ከክልሉ መንግስት የተሰጠ መረጃ የለም። ጋዜጠኛ ወግደረስ ጤናው ባለስልጣናትን ለመግደል አሲራሃል መባሉ እንዳሳሰባቸው ቤተሰቦቹ ገለጹ። ጋዜጠኛ ወግደረስ ጤናው በአማራ ክልልና በአዲስ አበባ ሲካሄድ በነበረው ጋዜጠኞችንና የማህበረሰብ አንቂዎችን የማፈን ዘመቻ ለእስር ከተዳረገ ሳምንታት አልፈውታል። ጋዜጠኛው ወደ አማራ ክልል ርዕሰ መዲና ባህር ዳር ባቀናበት ከበባ ተፈጽሞበት እንደታሰረ የነገረችን እህቱ ኒና ወግደረስ ባለስልጣናትን ለመግደል አሲራሃል መባሉ ከማንነቱ ጋር ፈጽሞ የሚሄድ አይደለም፣ እንዲህ በመባሉም እጅግ አዝነናል ብላለች። ወግደረስ ባሳለፍነው ሐምሌ 12 ቀን ፍርድ ቤት በቀረበበት ወቅት ለፖሊስ 10 የምርመራ ቀናት እንደተፈቀደና በቀጣይ ሐምሌ 22 ቀን ፍርድ ቤት የሚቀርብ መሆኑን እህቱ ለሮሃ ቲቪ ተናግራለች። የተያዘው ለስራ ነበረ ወደ ባህር ዳር ማለት ነው። እና እዛ ከሄደ በኋላ ነው ከአረፈበት ቦታ ያው ተከበበ። ከዛ ወሰዱት ማለት ነው። ለምን እንደሆነ ምናምን አይታወቅም። ከዛ በኋላ ፍርድ ቤት ቀርቦ ነበረ። መጀመሪያ ቀን ሐምሌ 12 ተቀጠሩ። እንደገና ደግሞ ለሐምሌ ተቀጠሩ ማለት ነው። ይህ በእንዲህ እንዳለ ስለ ድሬዳዋ አስተዳደራዊ ኢፍትሐዊነትን በመቃወም የሚታወቀው የማህበረሰብ አንቂ በቃል ምስጋናው በፌስቡክ በምትጽፋቸው ጽሁፎች ህዝብ በመንግስት ላይ አመኔታ እንዲያጣ አድርገሃል የሚል ክስ ሐምሌ 13 ቀን 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት ጊዜ ቀጠሮ ችሎት በቀረበበት ወቅት እንደቀረበበት ጠበቃው እንድሪያስ ተካልኝ ለሮሃ ቲቪ ተናግረዋል። ጠበቃው አክለውም በቃል ከዚህ በፊት በ2010 ዓ.ም የቀረበበት ክስ ዳግመኛ በሌላ መዝገብ እንደተከፈተበት ለሮሃ አረጋግጠዋል። ፖሊስ በበቃል ምስጋናው ላይ እያካሄድኩት ነው ባለ ምርመራ ምክንያት ችሎቱ ለሐምሌ 25 ቀን 2014 ዓ.ም ቀጠሮ ሰጥቷል። ከ40 ቀናት በላይ በእስር ላይ የቆየው በቃል ምስጋናው በተደጋጋሚ የጊዜ ቀጠሮ ችሎት ላይ የቀረበ ሲሆን ተሳድበሃል የሚል ክስ እየቀረበበት እንደሆነም አቶ እንድሪያስ ተናግረዋል።
ከመርከብ ጥገና ጋር ተያይዞ በሙስና ወንጀል የተከሰሱት የቀድሞ የሜቴክ ባለስልጣናት የፍርድ ቤት ውሳኔ ተላለፈባቸው። ከመርከብ ጥገና ጋር ተያይዞ በሙስና ወንጀል የተከሰሱት የቀድሞ የሜቴክ አመራሮች ኮሎኔል በርሄ ወልደ ሚካኤል እና አቶ ሰለሞን ኃይለ ሚካኤል ከ8 ዓመት እስከ 5 ወር በሚደርስ ጽኑ እስራትና በገንዘብ እንዲቀጡ ተወስኗል። ቀሪዎቹ 3 አመራሮች ማለትም ብርጋዴር ጀነራል ጠናቁር እንዲ፣ ኮሎኔል ተከስተ ኃይለ ማርያም ደግሞ ጥፋተኛ በተባሉበት አንቀጽ ከ2 ዓመት ከ3 ወር እስከ 1 ዓመት ከ8 ወር የሚያደርስ እስራትና ያላቸውን ገቢ ከግምት ያስገባ የ500 ብር የገንዘብ መቀጮ እንዲቀጡ ተወስኖባቸዋል። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የሎጂስቲክና ሰፕላይ ምክትል ዋና ዳይሬክተር ኮሎኔል በርሄ ወልደ ሚካኤልና የኮርፖሬሽኑ የቀድሞ የፋይናንስ ኃላፊና የመርከብ ቦርድ ሰብሳቢ አቶ ሰለሞን ኃይለ ሚካኤል አብዮትና አባይ የሚባሉ ከባህር ትራንዚት ሎጂስቲክ አገልግሎት የተገዙ 2 የመርከብ ጥገና ተደርጎላቸው ወደ ስራ እንዲገቡ ውሳኔ ሰጥተዋል ተብለው በቀረበባቸው ክስ ላይ ፍርድ ቤቱ ከ5 ወራት በፊት የጥፋተኝነት ፍርድ አስተላልፎባቸው ነበር። ተከሳሾቹ በ2011 ዓ.ም ምህረት አቃቢ ህግ ባቀረበባቸው ክስ ላይ በሜቴክ ከቀድሞ ከባህር ትራንዚት ሎጂስቲክ አገልግሎት ተቋም የተገዙ አብዮትና አባይ የተባሉ መርከቦችን ጥገና ተደርጎላቸው ወደ ስራ እንዲገቡ ከዋና ዳይሬክተር ጋር በመሆን ውሳኔ ሰጥተዋል ብሎ የሙስና ክስ ማቅረቡ ይታወሳል። ፍርድ ቤት የተገኙት 3 ተከሳሾች ግን መርከቡን ከየመን የመጡ 2 ባለሙያዎች ጅቡቲ በመሄድ ስለ መርከቦቹ ዝርዝር ጥናት አድርገው በቀላሉ ቢጠገኑ እስከ 5 ዓመት አገልግሎት ሊሰጡ እንደሚችሉ ማብራሪያ እንደሰጧቸው ጠቅሰው ባለሙያዎቹ በሰጡት ማብራሪያ መነሻ መርከቦቹ ተጠግነው ወደ ስራ እንዲገቡ የሚመለከተው አካል እንዲወስን የውሳኔ ሐሳብ ማቅረባቸውን ገልጸው በሐሳብ ደረጃ እንጂ ውሳኔ አልሰጠንም ሲሉ ቃላቸውን ሰጥተዋል። ፍርድ ቤቱም መዝገቡን መርምሮ አቃቢ ህግ በመርከቦቹ እንዲጠገኑ ውሳኔ ሰጥቷል ብሎ ያቀረበውን ማስረጃ ተከሳሾቹ በተገቢው አልተከላከሉም ሲል በወንጀል ህግ አንቀጽ 407 ንዑስ ቁጥር 1 ሀና ለ ህዝባር 2 መሰረት የጥፋተኝነት ፍርድ አስተላልፎባቸው ነበር። በዛሬው ቀጠሮ በሌሉበት የጥፋተኝነት ፍርድ የተሰጠባቸው የሜቴክ የሎጂስቲክ ሰፕላይ ምክትል ዋና ዳይሬክተር የነበሩት ኮሎኔል በርሄ ወልደ ሚካኤል ጥፋተኛ በተባሉበት በወንጀል ህግ አንቀጽ 32 ንዑስ ቁጥር 1 ለና አንቀጽ 407 ንዑስ ቁጥር 1 ሀና ለ ህዝባር 2 መሰረት የቀደመ የወንጀል ሪከርድ እንዳለባቸው የሚገልጽ ማስረጃ በአቃቢ ህግ ስላልቀረበባቸው አንድ ማቅለያ ተይዞላቸው በ7 ዓመት ከ8 ወር ጽኑ እስራትና በ35,000 ብር የገንዘብ መቀጮ እንዲቀጡ ወስኗል። ሌላው የኮርፖሬሽኑ የፋይናንስ ኃላፊና የመርከቦች ቦርድ ሰብሳቢ የነበሩት አቶ ሰለሞን ኃይለ ሚካኤል በተመለከተ በተመሳሳይ የቀደመ የወንጀል ሪከርድ እንዳለባቸው በአቃቢ ህግ ባለመቅረቡ ምክንያት አንድ ማቅለያ የተያዘላቸው ሲሆን በእርከን 27 መሰረት 8 ዓመት ከ5 ወር ጽኑ እስራትና በ45,000 ብር የገንዘብ መቀጮ እንዲቀጡ ተወስኗል። በሌሎች የሜቴክ ሰራተኞችና አመራር በነበሩ ተከሳሾች ላይም እንደ ወንጀላቸው ክብደት የእስራትና የገንዘብ ቅጣት ተላልፎባቸዋል። ተከሳሾቹ ቀደም ብሎ ከነ ሜጀር ጀነራል ክንፈዳኛው ጋር የነበረው የመርከብ ጥገና የክስ መዝገብ ጋር ጉዳያቸው እየታየላቸው የነበሩ ሲሆን መዝገቡ እንዲፋጠንላቸው በማሰብ ተነጥሎ እንዲታይላቸው ባቀረቡት ጥያቄ መሰረት ነው ተነጥሎ ተመርምሮ ውሳኔ የተሰጣቸው። ከዚሁ ከመርከብ ጉዳይ ጋር ተያይዞ በአንደኛ ተከሳሽነት ጉዳያቸው እየታየላቸው የሚገኙት ሜጀር ጀነራል ክንፈዳኛው በዚሁ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የሙስና ጉዳዮች ወንጀል ችሎት ገና የመከላከያ ምስክር የመስማት ሂደት ላይ ይገኛል። የአሜሪካ ተራድኦ ድርጅት ኃላፊዋ ሳማንታ ፓወር በድጋሚ ወደ አፍሪካ ቀንድ መጡ። የአሜሪካ የረድኤት ድርጅት ኃላፊ ሳማንታ ፓወር የአፍሪካ ቀንድ ጉብኝታቸውን በኬንያ ጀምረዋል። የአሜሪካ የረድኤት ድርጅት በእንግሊዘኛው ምህጻሩ ዩኤስኤድ ኃላፊ ሳማንታ ፓወር በአፍሪካ ቀንድ በጎርጎሮሳዊው ከዛሬ ሐምሌ 22 ቀን 2022 ጀምሮ ለ3 ቀናት ለሚያደርጉት ጉብኝት ትላንት ኬንያ ገብተዋል። ኃላፊዋ ድርቅ ያስከተለውን ጉዳት ለመገምገም ሶማሊያንም እንዲሁ ይጎበኛሉ ተብሎ ይጠበቃል። ጉብኝቱ ድርጅቱ በሶማሊያ በኬንያና በኢትዮጵያ በሚሊዮን በሚቆጠሩ ሰዎች ላይ የደረሰውን የድርቅ አደጋ ለመከላከል ተጨማሪ 1.2 ቢሊዮን ዶላር ድጋፍ እንደሚሰጥ ከገለጸ ከቀናት በኋላ ነው። ከፍተኛ የረሃብ ስጋት ባለባቸው ሀገራት የሚደርሰውን ረሃብና ሞት ለመታደግ ዓለም አቀፉ ማህበረሰብ ሀብት እንዲያሰባስብ ፓወር በጉብኝቱ ወቅት ያሳስባሉ ተብሎ ይጠበቃል። ሳማንታ ፓወር በጉብኝታቸው ከሰብአዊ አጋሮች፣ ከሲቪል ማህበራትና ከከፍተኛ የመንግስት ባለስልጣናት ጋር ስለ ድርጅቱ ድጋፍና ሩሲያ በዩክሬን ላይ
የምታደርገው ጦርነት በመግብ ዋስትና ስላስከተለው ተጽዕኖ ያወያያሉ ተብሏል። ሰማንታ ፓወር ከወራት በፊት ወደ አዲስ አበባ መጥተው የነበረ ሲሆን በወቅቱም የተለያዩ የድጋፍ ሂደቶችን ጎብኝተዋል። በተጨማሪም የሰሜኑ ጦርነት እጅግ በተባባሰበት ወቅት መጥተው የነበሩት ሰማንታ ፓወር ጠቅላይ ሚኒስትር አብይ አህመድ የመገናኘት ፍላጎት ባለማሳየታቸው ምክንያት ሳያገኙቸው ቀርቶ የነበረ ሲሆን ይህም መነጋገሪያ ጉዳይ እንደነበር አይዘነጋም። ኃላፊዋ በአሁኑ የአፍሪካ ቀንድ ጉብኝታቸው ውስጥ ኬንያና ሶማሊያ ቢካተቱም ኢትዮጵያ ግን የጉብኝታቸው መርሃ ግብር ውስጥ የለችበትም። IMF ኢትዮጵያ በጠየቀችው የተራዘመ የብድር አቅርቦት ላይ በመስከረም ወር ድርድር እንደሚጀምር ፍንጭ ሰጣ። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት IMF በጠየቀችው የተራዘመ የብድር አቅርቦት ላይ በ2015 ዓመተ ምህረት የመጀመሪያ ወራት ድርድር ሊጀምር እንደሚችል ተቋሙ ፍንጭ ሰጥቷል። ድርጅቱ በሳምንቱ መጀመሪያ ከኢትዮጵያ አበዳሪዎች ኮሚቴ ጋር በተደረገ ስብሰባ ላይ ለሀገሪቱ አዲስ የተራዘመ የብድር አቅርቦት ስምምነት ለማጽደቅ ያስፈልጋሉ ያላቸውን ቅድመ ሁኔታዎች ዘርዝሯል። ፈረንሳይ እና ቻይና በተባባሪ ሊቀመንበርነት በሚመሩት ባለፈው ሰኞ ሐምሌ 11 ቀን 2014 ዓመተ ምህረት በተካሄደው የኢትዮጵያ አበዳሪዎች ኮሚቴ ስብሰባ ላይ ዓለም አቀፉ የገንዘብ ድርጅት የተገኘው በሀገሪቱ የኢኮኖሚ ሁኔታ ላይ ማብራሪያ ለማቅረብ ነበር። ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከተፈራረመቻቸው ሁለት ስምምነቶች ከተቋሙ የተራዘመ የብድር አቅርቦት ማግኘት አንዱ ነበር። ኢትዮጵያ ከIMF ለመበደር የተስማማችው 2.9 ቢሊዮን ዶላር የብድር ጊዜ እስከ 2015 ዓመተ ምህረት የሚዘልቅ ነበር። ይሁንና ይህ ስምምነት ኢትዮጵያ የዕዳ አከፋፈል ሽግሽግ ለማድረግ አቅርባ የነበረው ጥያቄ በመዘግየቱ ምክንያት ባለፈው መስከረም ወር ተቋርጧል። ኢትዮጵያ የዕዳ አከፋፈልን ለማሸጋሸግ ጥያቄ ያቀረበችው ለቡድን 20 አገራት የጋራ ማዕቀፍ ነበር። በወቅቱ እንደ ኢትዮጵያ ሁሉ ሌሎች ሁለት አገሮች ተመሳሳይ ጥያቄ ማቅረባቸው የሚታወስ ሲሆን በሰሜን ኢትዮጵያ የተቀሰቀሰው ጦርነት ሀገሪቱ በዕዳ አከፋፈል ማሻሻያው ላይ የምታደርገውን ድርድር አወሳስቦት ቆይቷል። ዓለም አቀፉ የገንዘብ ድርጅት በሁለተኛው የአበዳሪዎች ስብሰባ ባቀረበው ሰነድ IMF ኢትዮጵያን ለመደገፍ ቁርጠኛ መሆኑን የሚገልጽ ቢሆንም ድጋፉ በተጨባጭ ተግባራዊ የሚሆንበት የጊዜ ሰሌዳ በተቋሙ አስተዳደርና ሰራተኞች እንደማይወሰን በሰነዱ ላይ መመላከቱን ኢትዮጵያ ኢንሳይደር ዘግቧል። የኢትዮጵያ መንግስት ከዚህ ቀደም ከዓለም አቀፉ የገንዘብ ድርጅት ጋር የተፈራረማቸው ስምምነቶች የገንዘብ መግዛት አቅምን ማዳከምን ጨምሮ በአገሪቱ ኢኮኖሚ ላይ የተለያዩ ማሻሻያዎች አስከትሏል። ማሻሻያዎቹ በኢትዮጵያ ኢኮኖሚ ላይ ብርቱ ተጽዕኖ ማሳደራቸውን የሚያስታውሱት አንድ የፋይናንስ ባለሙያ አዲሱ ስምምነት ምን ይዞ ይመጣል የሚል ስጋት እንዳላቸው ገልጸዋል። ተመልካቾቻችን ከሮሃ ቴሌቪዥን ያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።